አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታይ ቤተሰቦች ሰላም ብያችኋለሁ። ከኔ ጋር ሁሉ ሰላም አልሐምዱሊላ። ውድ ቤተሰቦች ያው እንግዲህ አሳዛኝ ዜና ብያለሁ ማለት ነው። አሳዛኝ ነው ለኔ፣ ምክንያቱም 102000 ሰው እስር ቤት እየተሰቃዩ በብርዱ በረሃቡ፣ አሁን ደግሞ ሙቀት መጥቷል፣ በሙቀት እየተንገበገቡ እኛ 3 ጊዜ በቀን እየበላን እነሱ ግን ቁራሽም አይባልም። ቁራሽ እኮ ያጠግባል ማለት ነው። እንደ ውሻ እየተጣለላቸው ያንን ሁላ ተቋቁመው እስር ቤት በር ተዘግቶባቸው እያሉ ዛሬ ነገ በረራ ተጀመረ፣ ዛሬ በረራ ተጀመረ፣ ነገ ተጀመረ እያሉ ተስፋ ሰንቀው ተቀምጠው አሁን ግን በሶስት ሳምንት ውስጥ 35000 ብቻ ነው የሚበረው ሲባል ውስጣቸው ተሰብሯል፣ ቅስማቸው ተሰብሯል፣ ተስፋቸው ጨልሞባቸዋል ማለት ነው። እኔ ምን ለማለት እንደተፈለገም ግራ ገብቶኛል። ምን ለማለት ነው? ሱብሃንአላህ፣ በጣም ያሳዝናል። ወላሂ በጣም ነው። መጨረሻችን ምንድን ነው? በሀገር ቤትም ስቃይ ለቅሶ፣ በቃ እንደ የኛ ኢትዮጵያውያን ሞት እንደ እንትን ዶሮ እንኳን እኮ ዋጋ ወጥቷል። ዶሮ አሁን 500 ብር ገብቷል ማለት ነው። የዶሮን ያክል ዋጋ የለንም፣ ዋጋ እያወጣን አይደለም ማለት ነው። እንደ ምንድን ነው በደላችን? መንግስትስ ቢሆን የሌሎቹ ሀገር ተከብረው ባሉበት እኛ እንደዚህ ተንቀን ተዋርደን በሀገራችንም ከሀገር ውጭም እንደዚህ መሆናችን መንስኤው ምንድን ነው? ምንድን ነው ነው የምለው። ያ አላህ አላህ ፈረጃውን ቅርብ ያደርግልን ለሁላችንም። ስደት ላይ ለወጣን እህት ወንድሞች ሁላችሁም ዱዓ አድርጉ። ውድ የሀገሬ ልጆች ወላሂ ይነጋል፣ እማይነጋ ይመስለናል እንጂ ይነጋል ማለት ነው። ያልፋል። ይሄ ነገር ደግሞ አልፎ ፀሐይ ሊወጣ ይችላል ኢንሻአላህ፣ ባላህ ፍቃድ። ከሰው አይደለም ተስፋችን፣ ከአንድ አላህ ሱብሃነ ተዓላ ብቻ ነው። ስለዚህ ተስፋ ማድረግ አለብን ማለት ነው። አሁን 35000 ብቻ ነው የሚበራው ስለተባለ ውስጣችንን በሀዘን መቆዘም የለብንም። አልሐምዱሊላህ ለኸይር እኮ ሊሆን ይችላል። ውድ ጓደኞቼ ወላሂ ለኸይር ሊሆን ይችላል። እናንተ አሁን አብራችሁ ያኔ ከዚህ ከ35000 መሀል አብራችሁ ብትሆኑ ለእናንተ ይሄ የተሻለ አይደለም ብሎ አላህ የመረጠላችሁ ነው። በእርግጥ አውቃለሁ ይከብዳል፣ እስር ቤት ባላየውም ይከብዳል። እያየሁም ነው በፎቶ ማለት ነው። እህቶቻችን፣ ህፃናቶች፣ ወንድሞቻችን፣ ስንት ወጣቶች ነው የተቀጩት እስር ቤት? ስንት ህፃናት ነው እስር ቤት የሞቱት? አሁን እስር ቤት የሞተባት እናት አይኗ እያየ ማድረግ እየቻለች አለማድረግ ስትችል፣ ብር እያላት ልጇ እማዬ ሳይናገር የማይናገር ከሆነ ደግሞ ሲያለቅስ፣ ፊቷን ሲቧጭራት፣ ጡቷን ሲነክሳት እርቦት ማለት ነው። ያንን አለማድረግ ስትችል፣ ማድረግ እየቻለች ግን አለማድረግ ስትችል በጣም ያማል፣ ልብ ይሰብራል። ሀቂቃ ስደት ላይ የስደት ቅርሷ ነው ማለት ነው። ልጅ ስደት ላይ ወልዳ ብዙ ውጣ ውረዶችን አልፋ እስር ቤት አይኗ እያየ ልጇ ተነጥሏት ወደ አኼራ ሲሄድ አይከብድም? ወላሂ ይከብዳል፣ በጣም ነው የሚከብደው። ይች እናት መቼም ቢሆን ቁስሏ፣ ጠባሷ መቼም ቢሆን ሊሽርላት አይችልም፣ መቼም ቢሆን ማለት ነው። በነገራችን ላይ ስደት ጎዶሎ ነው። ስደት ሞልቶ አያውቅም። ያው ከሀገራችን ትንሽ ይሻላል ብለን ነው እንጂ ወላሂ ስደት ወጥቶ ያተረፈ የለም። ኪሳራ እንጂ ትርፍ የለውም። ኩላሊታችን እየተበላሸ፣ ፊታችን እየተበላሸ፣ አይምሯችን እየተበላሸ ነው እየገባን ያለ ነው። በእስር ቤት እየተንገላታን እየተሰቃየን አገራቸውም ሆነው ደግሞ እየተሰቃዩ የጥይት ራት እየሆኑ ነው ያሉት፣ በሀገርም በውጭም ማለት ነው። እንዴ ይህን ያክል ህዝብ ከበዛበት ለምን ለሌላ ሀገር ይሽጠና? በአንድ ፊቱ ይሄን አይቀረመችም፣ ሌላ ምንም ነገር አይደለም። እና አላህ ፈረጃውን ቅርብ ያደርግልን።
ዱዓ ነው ማድረግ ያለባችሁ። ተስፋ መቁረጥ አያስፈልግም። የተበደን ዱዓ ተጠንቀቁ። በእሱና በአላህ መካከል ግርዶሽ የለም ብለዋል ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ ትግስት ያስፈልጋል። ቢከብድም ቢመርም መዋጥ አለብን። መራራውን መዋጥ አለብን ጣፋጩን ለማግኘት ማለት ነው። ኢንሻአላህ አላህ ኸይሩን ነገር እስከሚመርጥልን ድረስ እስኪ እነዚህ ደግሞ 35 ሺዎቹ ሄደው ምን እንደሚባል ያቆሙታል ወይ ይቀጥላሉ ወይ የሚለውን ደግሞ እስኪ ኢንሻአላህ አላህ ለዛ ያደርሳልና እናየዋለን ማለት ነው እንጂ ውሳኔያቸው በጣም ልብ ይሰብራል ሐቂቀተን። ባለፈው ከሶስት ቀን በፊት በረራ ሊጀመር ነው። ሪያድ ሴቶች ሻንጣ ይዘዋል፣ ጀዋል ተሰጣቸው በእጃቸው ከክፍል ወጥተዋል። እኔ እዛን ቀን ማታ በቃ በሶሻል ሚዲያ እንቅልፍ አልተኛሁም ማለት ነው፣ ከደስታዬ ብዛት ማለት ነው። እና ያ ሁሉ ቀርቶ ሶስት ቀን አራት ቀን እንደዚሁ ጨለማ ሆነ። ዛሬ ደግሞ 35,000 ተብሏል። እስኪ እንግዲህ እነሱም ከገቡልን ኸይር ነው። ምን ይባላል መቼስ እነሱም ከገቡልን አልሐምዱሊላህ። ደግሞ ወደፊት ደግሞ አላህ ያውቃል፣ ማን ያውቃል? ሁላችን ስደት ላይ ያለነውን ብንገባስ ማን ያውቃል? አላህ ሱብሃነ ወተዓላ ምንም የሚሳነው ነገር የለም። ሀገራችን ቢያረጋጋልን፣ ለሀገራችን ፍቅር ሰላም ቢሰጠንስ፣ ሀገራችን ላይ ሰርተን የምንለወጥ ቢያደርገንስ፣ ሀገራችንን ቢባርክልንስ? ኢንሻአላህ ያ ረብ። ወላሂ ካላህ ተስፋ አይቆረጥም። ተስፋችሁን በአላህ ላይ ብቻ አድርጎ፣ ከሰው ምንም አይጠበቅም። የሰው ልጅ ዛሬ ያወራውን ነገ አይደግመውም። ዛሬ ቢሰጠ ነገ ይከለክልሃል። አላህ ሱብሃነ ወተዓላ ግን ስትለምነው ይበልጥ ላንተ ጥሩ ነገር እያደረገ ነው የሚሄደው። ስለዚህ ውድ ያገር ልጆች ተስፋ አትቁረጡ። ዱዓ ነው በቃ። ተስፋ መቁረጥ አያስፈልግም። አላህ ኸይር ነገር ያምጣልን ያ ረብ ልዓለሚን። የምር እኔ እንጃ ከምናገረው በላይ ሀቂቃ ማለት ነው። ምን ብዬ እንደምናገርም አላቅም። ያ አላህ እንትን አሁን ኤምባሲዎች ለጥፈው ሶስት ልጆች ሞቱ ምናምን ብለው ህጻናቶች፣ ከባድ ነው። አሁን አባቱ ያንን ጽሁፍ ቢያዩስ፣ እናቱ ብታየውስ? ቤተሰብ ነን ያላቸው ኤምባሲ መታችሁ ተረከቡ እያሉ ማለት ነው። ወላሂ ሐኪም ቤት ገብተው ሞተው ማለት ነው። ወላሂ ልብ ይሰብራል። ከዚህ በላይ ምን እንሆናለን? ከዚህ በላይ ምንም አንሆንም። ወላሂ ምንም ሊፈጠር አይችልም። ልጆቻችንን አይናችን እያየን እያጣናቸው ነው። ወንድሞቻችንን አይናችን እያየን እያጣናቸው ነው። እህቶቻችንን እያጣናቸው ነው። አላህ ኸይሩን ነገር አላህ ይሻለን ያ ረብ ለዓለሚን። የምር እኔ ቃላት አንሶኛል ሀቂቀተን ማለት ነው። ልቤ በጣም ተሰብሯል ያ ረብ።